ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ኦሮሚያ ክልል ምስራቅ ወለጋ ዞን ያርጆ ዲዴሳ ስኳር ፋብሪካ በሸንኮራ አገዳ አቅርቦት እጥረት ሳቢያ ከሐምሌ 2015 ዓ.ም ጀምሮ ምርት ማቆሙን ዋዜማ ከምንጮቿ አረጋግጣለች። ፋብሪካው ከሸንኮራ አገዳ አቅርቦት በተጨማሪ መንግስት በሰጠው ዝቅተኛ ትኩረት ምክንያት ሰራተኞቹን መበተኑን ምንጮች ተናግረዋል። ከማሽን ቴክኒሻኖች ውጪ ሌሎች የፋብሪካው ሰራተኞች በጣና በለስና ኩራዝ ስኳር ፋብሪካዎች እንደተመደቡ ዋዜማ ተረድታለች። ለሸንኮራ አገዳ ልማት ከመሬታቸው የተነሱ የአካባቢው አርሶ አደሮች በቂ ካሳ አልተከፈለንም በማለት የሸንኮራ አገዳ ምርቱን በእሳት እንደሚያቃጥሉትና በመንግስት ኃይሎችና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በሚያደርጉት ውጊያ ውድመት ሲደርስበት እንደቆየም ምንጮች ተናግረዋል። ፋብሪካው በቂ የውሃና የኤሌክትሪክ ኃይል አቅርቦትም አልነበረውም ተብሏል። የብሔራዊ ተሐድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ በኢትዮጵያ የተወሰኑ የቀድሞ ተዋጊዎች ሜዲትራኒያን ባህርን አቋርጠው ወደ አውሮፓ ለመግባት እየተንቀሳቀሱ ነው ሲሉ በኢትዮጵያ ከፊንላንድ አምባሳደር ሲኒካ አንቲላ ጋር ባደረጉት ውይይት ላይ ገልጸዋል። የቀድሞ ተዋጊዎችን መልሶ የማቋቋም መርሃ ግብር ከፍተኛ ወጪ እንደሚጠይቅ የጠቀሱት ኮሚሽነሩ በመርሃ ግብሩ መጓተት ሳቢያ የቀድሞ ተዋጊዎች ወደ ተስፋ መቁረጥና መሰላቸት ሊገቡ ይችላሉ የሚል ስጋት መኖሩን ተናግረዋል። በተያያዘ ኮሚሽኑ በስምንት ክልሎች የሚገኙ 371,971 የቀድሞ ታጣቂዎችን መልሶ ለማቋቋም 850 ሚሊዮን ዶላር ያስፈልጋል ማለቱን የመንግስት ዜና ምንጮች ዘግበዋል። ኮሚሽኑ በመጀመሪያው ዓመት 50 ሺህ ከትግራይ እንዲሁም 25 ሺህ ከሌሎች ክልሎች በድምሩ 75 ሺህ የቀድሞ ተዋጊዎችን መልሶ ለማቋቋም እቅድ ይዞ የነበረ ሲሆን እቅዱን ለማሳካት ግን የገንዘብ እጥረት አጋጥሞኛል ማለቱ ተጠቅሷል። የህዝብ እንባ ጠባቂ ተቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የህዝብ ተወካዮች ምክር ቤት ህዳር 11 ላጸደቀው የተቋሙ ማሻሻያ አዋጅ የዘገባ ሽፋን ለምን እንዳልሰጠ ማብራሪያ እንዲሰጠው ጠይቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዕለቱ ዘገባው ምክር ቤቱ ካጸደቃቸው ጉዳዮች መካከል የኮርፖሬሽኑን የሰራተኞች አስተዳደር ደንብ ብቻ ለይቶ መዘገቡን ተቋሙ ገልጧል። ተቋሙ መንግስታዊ ቴሌቪዥን ጣቢያ ከምክር ቤቱ ውሳኔዎች አንዱን ለይቶ አለመዘገቡ ተገቢ እንዳልሆነ ጠቅሷል። በማሻሻያ አዋጁ ከተካተቱት አንቀጾች መካከል እንባ ጠባቂ ተቋም በትልልቅ የግል ድርጅቶች ውስጥ በሰራተኞች ላይ የሚፈጸሙ አስተዳደራዊ በደሎችን ለመመርመር የተሰጠው አዲስ ስልጣን ይገኝበታል። ጣቢያው የተሻሻለው አዋጅ ለህዝብ እንዳይደርስ ለምን እንደፈለገ ለመገመት አስቸጋሪ ሆኖብኛል ያለው ተቋሙ ጣቢያው አሁንም ተሻሽሎ የጸደቀውን አዋጅ ለህዝብ ተደራሽ እንዲያደርግ ጠይቋል። በጅቡቲ የኢትዮጵያ ኤምባሲ ከዓለም አቀፉ የፍልሰተኞች ድርጅት በምህጻረ ቃሉ አይኦኤም ጋር በመተባበር 90 ፍልሰተኞችን ዛሬ ወደ አገራቸው እንዲመለሱ ማድረጉን አስታውቋል። ኤምባሲው በቀጣዮቹ ቀናትም ፍልሰተኞችን ወደ ኢትዮጵያ የመመለስ ተግባሩን እንደሚቀጥልበት ጠቅሷል። ከጅቡቲ በቀይ ባህር በኩል ወደ የመን የሚደረገው ህገወጥ የሰዎች ዝውውር በርካታ ኢትዮጵያውያን ፍልሰተኞችን ለሞትና ለሰቆቃ እየዳረገ እንደሚገኝ በተደጋጋሚ ተገልጧል። በቤሩት የኢትዮጵያ ቆንስላ ጽህፈት ቤት ያለ መኖሪያና ያለ ስራ ፈቃድ በሊባኖስ ረጅም ዓመታት ሲኖሩ ከነበሩ ሰነድ አልባ ዜጎች መካከል 96ቱ ዛሬ ጠዋት በአውሮፕላን አዲስ አበባ መግባታቸውን አስታውቋል። ኢትዮጵያውያኑ ወደ አገራቸው የተሸኙት በፍቃዳቸው ለመመለስ ባቀረቡት ጥያቄ መሰረት መሆኑን ቆንስላው ገልጧል። ቆንስላው ከሊባኖስ መንግስት ጋር በተደረሰ ስምምነት መሰረት ቀደም ሲል ለእስር ሳይዳረጉ 78 ዜጎች ወደ አገራቸው እንዲመለሱ መደረጉን አስታውሷል። ሌሎች 89 ሰነድ አልባ ኢትዮጵያውያን ዜጎች በሶስተኛው የአውሮፕላን በረራ ነገ ወደ አገራቸው እንደሚመለሱም ቆንስላ ጽህፈት ቤቱ ገልጧል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።